አሁን ያለው ሁኔታ ማለት ነው ይሄ ዝም ብሎ አልባልታ ወሬ ህዝቡም ሆነ ወጣቱም ዝም ብሎ አልባልታ ወሬ ተሸብሮ በቃ አዳሩን ህፃናትና በቃ አዛውንቶቹ ድረስ ሳይቀሩ እየተፈናቀሉ ነው አሉት። ዝም ብሎ አልባልታ ወሬ ማለት ነው። አሁን እዛ አካባቢ ነው አሉት። ምንም አይነት ነገር የለም። ተኩስ ያለው ራሱ ወዴታች ነው የራቀ ነው። በቃ ወዴ ወርቅ አካባቢ የሚባል ቦታ ነው አሁን ተኩስን እያካሄድን ያለ ነው። እና አሁን በቃ ዝም ብሎ ሰው እስከ ደሴና ኮምቦልሻ ያለው ወጣቱ ለራሱ ቀድሞ የገባው ራሱ ተረብሾ አሁን ወደ ሌላ እንዲወጣ እየተደረገ ነው አለው። እና በጣም ህዝቡ ዝም ብሎ ባልባልታ ወሬ በቃ እነሱ ማለት ዝም ብለው አንድ ጥይት ተኮሱን በአንድ ቦታ ሆነው ህዝብን ያስረብሹታል ማለት ነው። አሁን ትናንትና በቃ የራያ ህዝብ የተባለው ወጣት ምንም የቀረ ነገር የለም። ወልዲያ ነው በቃ ወልዲያ ዲያገት ተራራ ላይ ነው ያደረው። በቃ ዝም ብሎ ማለት አዳሩ መብራት ገደል እየገደል የገባ ራሱ አይተናል ጧት ላይ ማለት ነው። እና ይሄ ነገር ህዝቡ የአማራ ህዝብ የሆነ በቃ ወይም የአማራ ባለስልጣን የሆነ ለምን ይህን ነገር ባጭር ነገር ቋጭቶ ርብርቡን እዚህ ነው ቦታ ላይ አድርጎ ለምን ህዝቡን ነፃ አያወጣም? ዝም ብሎ ባለጓልታ እየተረበሸና አገሪቱን በቃ በተለይ ራያ የሚለውን ለማጥፋትና ለማፈናቀል የታሰበ ነገር በመሆኑ ይህን ነገር መንግስት ጠለቅ ብሎ ማሰብና ማየት ያስፈልጋል ነው የምለው። በጣም አሁን አንተ ያለህበት አካባቢ ጸበሉ አካባቢ ተይዟ ምናምን በተባለበት አካባቢ ነው ያለሁት ነው የምትለኝና እንደው አሁን ሁኔታው እዛ ላይ ሆነ ስትታዘበው በተለይ ድምፁም ምኑም ይሰማችኋል እዛ ላይ ከሆናችሁ አሁን ያለው እንቅስቃሴ እንደው እንዴት ነው? ይሄ ማለት ጸበሉ ማለት በጣም እኔ እኮ ይገርመኛል። ፕሮፓጋንዳው የምለው እኮ ጸበሉ ማለት ለኛ ያው እንግዲህ 5 ኪሎ ሜትር ነው የሚሞላ ነው። ስለዚህ ምንም ነገር የለም እዛ አካባቢ ማለት ነው። እኛ አሁን መጀመሪያ የምንገኘው ከጸበሉ ከወጡ እኛ ነን። እዛ ቦታ ላይ እንግዲህ ያለ ነው ምንም ነገር የለም። በቃ ሁሉም ያለው የሚሻ ኃይልም ቢፍ አብዛኛው ቢፈናቀልም ያለው ግን ያው ተራራ ቦታውን ይዞ አካባቢውን እየጠበቀ ነው ያለው። እና ግን ይህን ነገር አሁን ሁሉም የአማራ ህዝብ ይህን ነገር ተገንዝቦና ርብርብ አድርጎ በአጭር ቀን ሀገራችንን ነጻ ብናወጣ ነው። አሁን ስንገምት እኛ ሀዶ የሚባል አካባቢ ነው ካንክ ምናምን የሚወረውረው ከሀራ ወደ ሀዶ ነው የሚወረውረው። ያው ወርቄ አካባቢ ወደ ወርቄ ለመግባት ትንሽ ያው አንድ ቀበሌ ነው የሚቀራቸው እና እንደዛ አካባቢ ነው። አሁን አንዳንድ እንትንም ስልክም እየተደዋወለ ነው ኔትወርክ የሚሰራበት አካባቢ ላይ አሁን ጫና እያደረጉ ያሉትኝ ወርቄ ለመግባት ነው። አሁን ወርቄን በቃ ባለፈውም እንደዚህ ወርቄ አዲሞ ስለመታቸው አሁን እሱን በቃ ወርቄ የምትባል ሀገር አጥተን በቃ ጠቅላላ ከዛም በኋላ ላለው ነው የምንገፋው የሚል መረጃ ነው ያለን። ከዛ እየደወሉን ነው። ስለዚህ አሁን መንግስት በቃ ይህን ችግር በአጭር ጊዜ ውስጥ እንዲፈታልን ነው ጥያቄ እያቀረብን ያለ ነው። አዎ እሱ ማለት በጣም ትንሽ ከበድ የሚል ነገር ነው። የመጡት ራሱ እንኳን በተገቢው መንገድ ውጊያ ሊያገኙ አልቻሉም። አሁን ትላንትና የተወሰነ ኃይል ገብቶ ነበረ የመርሳም የዚህ ሌላ አካባቢም መጥቶ ነበረ። በተለይ የመርሳ ወጣትና የመርሳ በቃ አዲስ የሰለጠነው ፋኖ ሚኒሻ በጣም ተጠናክሮ ገብቶ ነበረ። እነሱ ግን ሲሄዱ በእግር ሄዱ፣ ሲመለሱ እንደገና ሲሄዱ በመኪና ሄዱና ሲመለሱ በእግር በጣም በቃ የሚያስጠላ ነገር ማለት ነው። እንግዲህ ከዛ አደረስ ዘረገፋቸው ተመለሰ። ማንም አስተባብሮ በዚህ ግባ በዚህ ውጣ ብሎ ሊያዋጋቸው የሚችል ኃይል በመለለቱ እኔ ራሱ በጣም ተጸጽቻለሁና ሲመለሱ በጣም እነሱ ራሱ ውስጣቸው ተጎድቶ ነው የተመለሱትኝ። አሁን ይህን ነገር መንግስት ሁሉንም የአማራ ኃይል መከላከያው በቃ ዝም ብሎ መከላከያ የለ ህብረተሰብ የለ በፕሮፓጋንዳ እየተረበሸ እነሱ በቃ የሚያደርጉት ነገር እኔ ምን አይነት ነገር እንደሆነ አይታወቅም። ዝም ብሎ እየተረበሸ መከላከያ ግን ያን ሁሉ ወሬ እየተቋቁሞ ህዝቡንም ላለማስረበሽ ምንም አይነት አሁን እስካሁን የበፊቱ እንኳን እያፈገፈገ ይሸሸ ነበረ ህዝቡ ሲረበሽ ነበረው። አሁን ግን በቃ እዛው ቦታ ላይ ነው ርብርብ እየተደረጋለው። እስካሁን መከላከያ አልሸሸም፣ ግን ኃይል ያስፈልገዋል፣ ውሃ የሚሰጥ ያስፈልገዋል፣ ረሽን የሚያቀብል ያስፈልገዋል። ሁሉም የአማራ ወጣት የተባለ በቃ እዛ ቦታ ላይ መግባት ያስፈልጋል ማለት ነው። እኔ በቃ እንደው መንግስት እንግዲህ ይድረስልን ነው የምለው። በቃ ይድረስልን። አማራ ታረደ፣ በተለይ ራያ ላይ በጣም ወንድሞቻችን ተጎዱ። መንግስት በቃ ይህን ነገር በጣም በአጭር ጊዜ ውስጥ አይቶ ይድረስልን ነው የምለው። በቃ ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን፣ ከድራ የዩቲዩብ ቻናል ቤተሰቦች፣ ለከድራ የዩቲዩብ ቻናል ቤተሰቦች አዲስ የሆናችሁ ሰብስክራይብ፣ እንደዚሁም ላይክ ኮሜንት በማድረግ አብራችሁ እውነተኛ መረጃዎችን እንድታገኙ አሳስባለሁኝ። እንግዲህ
ሰሞኑን እየተደረጉ ያሉ አንዳንድ አሸባሪ ሐሳቦች አሉ። በተለይ ትላንትና ወልዲያ ተይዛለች በሚል ሐሰተኛ ወሬ ማለት ነው። ከወልዲያ ጀምሮ እስከ ኮምቦልቻ ድረስ የኮምቦልቻ ማህበረሰብና የደሴ ማህበረሰብ ራሱ ቀድሞ እቃዎችን በማሸሽና እንደዚሁ እንደዚህ የፍልሰትና ወይም ደግሞ የስደት አንዳንድ ሁኔታዎችን እያደረገ የታየበት ሁኔታ አለ። ስለዚህ ማህበረሰባችን የተጣራው መረጃ አይቶ ራሱን ማረጋጋት መቻል አለበትኝ። ከዛም አልፎ ደግሞ በተለይ ወደ ራያ በመሄድ የራያ ማህበረሰብ አማራው ማዳን መቻል አለበትኝ። አማራው እንደዚሁ ኢትዮጵያን አፈርሳለሁ ብሎ እንግዲህ በእንደዚህ አይነት ሁኔታ የመጣውን ኃይል ሊያድነው የሚችለው አጠቃላይ የአማራው ህብረተሰብና እንደዚሁም የኢትዮጵያ ወዳጆች በመሆናቸው ሁሉም መተባበር መቻል አለበትኝ። በተለይ ደሴ፣ ኮምቦልቻ፣ የተለያዩ አካባቢዎች ወደ ራያ መትመም መቻል አለባቸው። ራያን ከእንደዚህ አይነት ገፈት ማውጣት መቻል አለባቸው የሚል